የውጭ ምንዛሬን ከሚያስገኙ የሀገር ጥሬ ሀብቶች መካከል ከአራት ሚሊዮን በላይ ለሆኑ ኢትዮጵያውያን የኑሯቸው መሰረት የሆነው የቡና ምርት ቀዳሚ ነው እንደ ሀገር ቡናን የማምረት አቅምና አሁን ላይ ካለው ምርት አንጻር ይህንን የሚስተካከል ጥቅም እየተገኘ እንዳልሆነ የዘርፉ ተዋናዮችና የኢትዮጵያ ቡናና ሻይ ባለስልጣን መረጃ ያመለክታል ለአብነት ያክል ከአመራረት ስርአቱ እስከ አምራቹ ከቸርቻሪዎች ጀምሮ እስከ የጅምላ ነጋዴው ድረስ የሚስተዋሉ አጠቃላይ ክፍተቶች ላልተገኘው ጥቅም እንደ ምክንያት ይ ይቀመጣሉ ከቡና አምራች ሀገራት አንጻር ሲታይ የኢትዮጵያ የምርትና ምርታ ደረጃ እጅግ በጣም ዝቅ ያለ ነው በአንድ ሄክታር ላይ ከስድስት እስከ ሰባት ኩንታል አሁን ላይ እስከ ስምንትን ኩንታል ከዚህ በላይ እየተመረተ አይደለም ያ የሆነበት በዋናነት ደግሞ ምንድን ነው ቡናዎቻችን በብዛት ያረጁ ቡናዎች ናቸው የምርት የመስጠት አቅማቸው እጅግ በጣም የተዳከመ ና ይህ ትልቅ ዘርፍ ነው በዛ የዘርፉን ያ ትልቅነት ያህል ተሳታፊዎቹ በቂ እውቀት አላቸው ወይ ከአለም አቀፉ ገበያ እስከ ማምረት ወይም ከማምረት እስከ አለም አቀፉ ገበያ ድረስ ያለውን በቂ እውቀት አላቸው ወይ ብትለኝ ብዙ ይጎለዋል ብዬ ነው ረጅም የግጂ ሰንሰለት ያለበት የቡና የግጂ ሰንሰለት ያለበት ሀገር ኢትዮጵያ ነው መጠቀም ያለብን ያህል ጥቅመናል ብዬ አላስብም ኢትዮጵያ ተወዳጅና ተመራጭ ቡና ምርት ለዓለም ገበያ የማቅረብ አቅም ቢኖራትም በዛው ልክ ሊስተካከል የሚችል ጥቅም ለማግኘት ምርትና ምርታማነትን ማሳደግ እንደሚያስፈልግ ይመከራል ከመንግስትም ይሁን ከኢንቨስተሮች ትልቅ ኢንቨስትመንት ይፈልጋል የቡናን ጥራትና ምርታማነትን ሊያሻሽል የሚችል ማምረት የሚችሉ አካባቢዎች ላይ በሙሉ ቡና እንዲመረት ማድረግ ነው ባሌ በአርሲ በነንሰሮ በኩል በወርቃ በኩል ያሉት ቡናዎች አዲስ ቡና ቤልት አዳዲስ ቡና ቤልቶች ናቸው እዛ ጋር እየበቀሉ ያሉት እና እየተመረጡ ያሉት ቡናዎች በጣምም ባላቸው ትላ ካራክተሪስቲክ የተለዩ ቡናዎች ሆኖ ተገኝተዋል ስለዚህ ለየት ያለ ጣዕሚም ያላቸው ናቸው እና እነዛን የማባዛትና እንደ ሀገር መጠቀም የሚችልበትን ስርዓት መዘርጋት የግድ ያስፈልጋል ኢትዮጵያ ቡና አምራች ብቻ ሳትሆን ቡና ጠጪ ዜጎች ካላቸው ሀገራት ተርታ የምትሰለፍ ናት ከአስር ያላነሱ የቡና ዝርያ ምርትም ባለቤት ነች በአመት የምታምርታቸውን እነዚህን የቡና ዝርያዎች ለሀገር ውስጥ ተጠቃሚዎችና ለዓለም ገበያ የምታቀርብ ሲሆን የቡና ገበያ ቋሚ አለመሆኑ ወይም በየዕለቱ የሚቀያየር መሆኑ ሌላኛው የዘርፉ ፈተና መሆኑን የቡና ላኪዎች ማህበር ፕሬዚዳንቱ ይናገራሉ መጠኑም ገቢውም ከፍና ዝቅላል ገቢው ላይ ከፍልና ዝቅ ለማለት ያለም አቀፉ ዋጋ ወሳኝ ነው መጠኑ ላይ ከፍልና ዝቅ ለማለት ስቲል የዓለም አቀፉ አቅርቦትና የሀገር ውስጡ አቅርቦት መጣጣም አለብን ግን ቡና ላይ በፍጹም በተመሳሳይ እያደገ በተመሳሳይ እየቀነሰ የሚባል ነገር የለው በቀላሉ የሚነካካ ገበያ ነው ያለው ቡና ላይ ኢትዮጵያ ያላትን ቡና የማምረት አቅሟን ከፍ ለማድረግ ስራዎች እየተሰሩ መሆናቸውን የሚገልጸው የኢትዮጵያ ቡናና ሻይ ባለስልጣን በተለይም ዘርፉን በቴክኖሎጂ እየተደገፈ ከማድረገ አንስቶም የዘልማድ የቡና አመራረት ስርአቶችን ለመቀየር ትኩረት ተሰጥቶት እየተሰራ ይገኛል ነው የሚሉት ስለዚህ አንድ ምርቱ በጣም አናሳ የሆነው ቡናዎቻችን ያረጆ ናቸው ሁለተኛ ደግሞ ምንድን ነው በአንድ ሄክታር ላይ ያለን የዛፍ መጠን ቡና እግር መጠን እጅግ በጣም አናሳ ነው ማለት ነው ስለዚህ እነዚህ ላይ እነዚህ ሁለቱ ላይ በጣም በደንብ ከሰራን ምርትና ምርት አምነት መጨመር እንችላለን ስለዚህ በዚህ መሰረት ባለፉት ሁለትና ሶስት ዓመታት የአረጁ ቡናዎችን የማንሳት ስራ ላይ የመገንደል ስራ ላይ በጣም በስፋት ሄደንበት ከ470 ሄክታር በላይ የአረጁ ቡናዎችን አንስተናል ስለዚህ ያንን በአዲስ መልክ እነዚህ ቡናዎች በአዲስ መልክ ወደ ልማቱ እንድገቡ በማድረግ አርሶ አደር አካባቢ ላይ አሁን እስከ ሀያ ኩንታል በሄክታር ማግኘት የሚቻልበት ደረጃ ላይ ተደርሷል ማለት ነው አሁን ኢትዮጵያ የጀመረቻቸው የግሪን ሌጋሲ የዚህን ምርት ለማሳደግ ከሚረዱ ውጥኖች መካከል ሁነኛ ሚና እንደሚኖረው ነው የሚገለጸው ለቡና ምርት ምቹ የሆኑ አካባቢዎችን በመለየት በቡና ምርት እንዲሸፈን ማድረግ ያስፈልጋል ሲሉ ከአዲስ ዋልታ ጋር ቆይታ የነበራቸው ባለሙያዎች ይናገራሉ ከዚህም በተጨማሪ በየትኛውም የሀገሪቷ ክፍል የተቀናጀ አሰራር ከአርሶ አደሩ እስከሚመለከተው የመንግስት ተቋማት በቅርበት የመስራት ልምድ ሊኖር ይገባልም ብለዋል